ሰላም ተመልካቾቼ እንዴናችሁ ደናናችሁ ይሄ የምታውቁት ባለፈው ቀበሳ ነጥር ቀማ ቀመሞችን ከመንጥላቸው ለምን አስቀምጠን ድጋሚ ቀበይ አናቀልጥበት እንደሚለው ነው ያስቀመጥኩት እንዲያውም ከበፊቱ መጀመሪያ ካነጠርኩበት ቀበይ የበለጠ ሆኗል ማለት ነው የሚገባ የሚገርም ሆነይታ በጣም ነው የሚጣፈጠው ቀበዩ እና ይሄ ፍሬዘር ውስጥ አስቀምጨው ድጋሚ ያነጠርኩበት እንግዲህ ይሄንን ለማንጠር ቀበይ ባለፈው 1.4 ፓውንድ ያለብ ነበር ይሄኛው ደግሞ 2 ያለብ ነው ማነጥረው እንግዲህ ከባለፈው እንደዚህ ሆኖ ጣፍጦን ጨርሰናል ማለት ነው ቀበዩ ይሄ ባዶ ነው ባለፈው እንግዲህ ቀበይ ያነጠርኩትን ሊንኩን አስቀባላችኋለሁ እና ያ ተጠቀምኩባቸውን ቀመማ ቀመሞች ሊንክ ላይ አስቀባላችኋለሁ ካስፈለገም ይሄ አርብና የነጭ ሽንኩርት የደረቀ ነጭ ሽንኩርት የተከካ ነው ቀልቀል ካስፈለገም እንደዚህ መጨመር ትችላላችሁ እና እርድ ትንሽ እርድን ጨምራለሁ ማለት ነው አለመጨመርም ትችላላችሁ እና ይሄው ነው ቀበዩ እንግዲህ 2 ኤልቢ ፓውንድ ማለት ነው 2 ፓውንድ ነው የምጠቀመው በዚህ ሰዓት ስናወጣና ቀበይ ከፍሪዘር ነው አውጣው ያው ከፍሪዘር ነው አስቀመጥኩት እና አንድ ለግማሽ ሰዓት ያህል አውጥቼ እንትን እንዲል አስቀምጨዋለሁ ማለት ነው በጣም እንትን እንዳይል ያው ፍሪዘር ከሆነ እንደ በጣም አይስ ይሆናልና ከዛ በጣምም እንትን ማለት የለበትም ወጭ መቆየት የለበትም ለምን እንደምታው ኮረቀቱ ላይ ይጣበቃል ማለት ነው ከቆየ እና ይሄ እንደዚህ በደንብ ለቀቅ እንዲያረግልን በራሱ ሰዓት መቆየት የለበትም ማለት ነው ይሄን እንደዚህ እንገለብጥና ጋዛችን ላይ ወይም በምናነጥርበት ቦታ ላይ እናስቀምጣለን ማለት ነው ከዛ ቀስ ብለን እሳቱን ሳናበዛ እንዲቀልጥልን እናደርጋለን በጣም አሪፍ ቀበይ ነው ሆኖ የሚገርማችሁ ሁኔታ በስማም እኔማ ገረመኝ በጣም ነው ደስ ያለኝና እንዴት ነው ሪዩዝ ማድረግ እንችላለን ማለት ነው እንደገና መጠቀም ከእንግዲህ በኋላ በጣም ገርሞኛል ቀመሙ እንዲያውም በቆየ ቁጥር እንዴ የበለጠ ቀመም እየወጣው መጣ ማለት ነውና ቀመሙን አልከካም በጣም ማለት ነው በጣም አላደከኩትም በትንሹ ነው የከካሁት ለዛም ነው እና ብዙ ዝቃጭ የለውም ከስር ማለት ነው እንዳለ ቀጠለቅጥሎቹ ምኖቹ እንዳሉ ቁጭ እንዳሉ ናቸው እንግዲህ ቀበያችን እንደዚህ ቀልጦ እየተንተከተከ ነው እየቆየም አረፋ መውጣቱ አይቀርም እኔ አላጎርኩትም የሚያጎሩም ስላሉ ማለት ነው እንግዲህ ያስቀመጥኩትን ያ ድጋሚ እናቀልጥበታለን ማለት ነው ቀበይ እናነጥርበታለን ይሄን ይመስላል እና የተለያየ ብዙ አይነት ካስር በላይ ቀመማ ቀመሞችን የተጠቀምኩትኝ በጣም ለሚጣፍጠው አምሼ ምናምን ተጠቀምኩትኝ እንግዲህ ቀመማ ቀመሞች ሲታመሱ የበለጠ ሽታቸውና ጣማቸው የጎላ ይወጣል ማለት ነው እና ሶንገል ብቻ እንደዚህ ያደርጋለሁ ማለት ነው እንግዲህ አረፋ እየወጣው ነው አረፋ እስከሚያልቅ ድረስ እና ማሰላልን ማለት ነው እሳቱን ቀንስ አድርገን ማማሰል ግን የግድ ይላል ለምን እንትኑ ከስር እንዳይዝብን እንግዲህ አረፋው እንደዚህ ብሎ እየወረደ ነው ወርዷል ማለት ይቻላል እሺ እንደዚህ በደንብ ሲወርድልን አረፋው ከዛ ቀጠየ ካስፈለገ ነው እንደውም አያስፈልግም የነጭ ሽንኩርትና አርብ ቅጠሉ የተቀመመ እንጨምርበታለን በጣም አንድ የሾርባ ማንኪያ ከጨመርን ይበቃል
እና የሚገርማችሁ ቀመሙ ይሄ ራሱ አዲስ ነው መስለም ምንም ነገር ለምን ባናደቅ ይሻላል አሁን ለምሳሌ በደብቅ ካደቅ ነው ከሰር ዝቃጭ ነው የሚሆነው እንጂ እንደዚህ ሪዩዝ እንደነገና ለመጠቀም አይመችም ማለት ነው እና እንግዲህ ይሄው እንደገና ደግሞ እንትን እየወጣ ነው ከዛ ቀጥዬ ደግሞ ቲኒሸርድ ጨምራለሁ እንዴ ይሄን ቆመም ራሱ እስከ 3ም 4ም 5ም ፍሪዘር ውስጥ ያስገባን መጠቀም እንችላለን ማለት ነው ለምን ታዲያ ቡና አቦል ቶና በረካ እንለዋለን አለምሳሌ ካቦል በኋላ ቶና ላይ ምን ተቀመው ቀመም ጨምራንበት ሳይሆን ራሱ የቶናውን ይሃል ጣም አለው ማለት ነው ያም እንደዛው እና ለዛ ነው ትንሽ ቀመም የጨመርኩበት ባን ጨምረውም ችግር የለውም እንግዲህ ቡናን ለምን ቶናና በረካ አርገን እንደምንጠጣው ይሃል ማለት ነው እዚህ ጋር እንግዲህ ኤክስፕሌን ለማድረግ ነው ከዛ እንግዲህ በዛ እንደዛ አርገን አጨረስን ማለት ነው አረፋውም ሙልቅ ብሎ ሄዷል ከዛ እዚህ ጋር አይስ ፓክ አረጋለሁ ለምን ድስቱን ቶሎ እንዲያቀዘቀዝልኝ ስለፈለኩ ነው አይስ ፓክ በረዶ ላይ የሚቀመጥ ምግብን ለማቀዝቀዝነት የምንጠቀም ውጪ ስንወጣ ምግብ ፓካችን ላይ ይዘን ስንሄድ የምንጠቀምበት ነው ማለት ነው እሱን እጨምራለሁ እንግዲህ ቶሎ ያቀዘቀዝልኛል ማለት ነው ከማጥለሌ በፊት እንግዲህ እንደዚህ የጠቆረው ቀመሙ ነው ቀመሙ በጣም ስለበዛበትና በዚህ ሰዓት 2 ፓውንድ ብቻ ስላቀለጥኩኝ ስላነጠርኩኝ ከፈለጋችሁም የፈለጋችሁትን የፓውንድ ቅቤ መጠን ማንጠር ትችላላችሁ እና የጠቆረው የቀመሙ አበዛዝ ነው ብዛቱን ነው በዛ ላይ ደግሞ ቀመሙ ላይ ኢንግሪዲየንት አለ ማለት ነው እና ኢንግሪዲየንቱ ላይ ምን ምን እንደተጠቀምኩ ያው ማብራሪያው እዛ ጋር አስቀምጥላችኋለሁ ከዛ እንደዚህ ቀዝቀዝ ብሎልኛል መልሼ ጎርጎዳ ሳህን እንደዛ አረጋለሁ ጎርጎዳ ሳህኑንም እዛው ላይ አስፓይክ ላይ አረግና በጭልፋ ያነሳው እና ጠላለን ማለት ነው እና እንደዚህ የጠቆረው ችግር ገባችሁ እንዴ ቀበያ መስለም ነው አረ በጣም ነው እንደውም ሲቀዘቀዝና ሲረጋ በጣም ቢጫ ነው ይሆነው ሙሉን ቪዲዮ እዩት የመጀመሪያ ቅቤ ያነጠርኩበትን ሁሉም ነገር ቅመማ ቅመሞቹ እዛ ጋር የበለጠ ማብራሪ አላችሁ ማለት ነው ሊንኩን ኮሜንት ላይ አስቀባላችኋለሁ ኮሜንት ሴክሽን ላይ አድርጓለሁ ማለት ነው እንግዲህ አሁንም ምንም ዝቃጭ የለውም ያ ቅመሙ ነው ዝቃጭ ማለት እንግዲህ በጣም ከላመ የሆነ እንደ ድፍድፍ ታውቃላችሁ አይደል የጠላ ድፍድፍ እንደዛ ነው የሚሆነው እና ግን ይሄኛው ቀመማ ቀመሞቹ ምንም ስላላመ እንደዚህ ቁጭ ብሏል ከላይ ስናጠለው ራሱ ይሄው ቀጠሉ ምናምኑ ነውና ለዛ ነው አሁን እንግዲህ ቅቤው ቀዝቀዝ ብሎልኛል ማስቀመጫችን ላይ አደርጋለሁ እንግዲህ ይሄ ጥቁር የሆነው የቀመሙ ብዛት ነው ለዛ ነው አሁን በዚህ እናደርግና ማስቀመጫችን ላይ እናቀዘቅዘዋለን ድጋሚ ማለት ነው አሁን እንግዲህ ይሄንን ፍሪጅ ውስጥ ከአንድ እስከ 2 ሰዓት ስናስቀምጣው ቀዝቀዝ ይልና ይረጋል ማለት ነው ያው ተሎ ለቪዲዮ ለማሳየት ብዬ ነው ፍሪጅ ውስጥ ማስገባው እንጂ ሙሉ ቀን ማቆየት ይችላልላችሁ ውጪ ላይ እንግዲህ ከፍሪጅ ውስጥ አስቀምጣዋለሁ እርግጥ ብሎ ቢጫ ሆኖ እናገኘዋለን ማለት ነው በጣም ነው የሚያምረው ይሄው እንግዲህ ይሄን ይመስላል ማለት ነው በጣም ቆንጆ ቅቤ እና ጣሙ ራሱ ከዛ ነው በለጠብኝ ከመጀመሪያው ቀብ የበለጠ ጣሙ ራሱ በጣም ነው የሚጣፍጠውና እኔ ራሱ አንዳንዴ ቅቤ ዝም ብዬ በማንኪያ አበላለሁ በቃ ወይ በዳቦ ቀብቼ ሁሉ አበላለሁ ወይ ብቻውን ማለት ነው እና በጣም ነው የምወደው በጣም ነው የምወደው ቅቤ ማለት ነውና ይሄው እንደዚህ ብሎ ፍርፍር ያለ ቅቤ በጣም ነው የሚያምረው በጣም ማለት ነው ቆንጆ ነው እናንተ ሞክሩት ሁለተኛ እንግዲህ ቀመማ ቀመማችሁን አትጣሉ በርግጥ አንዳንድ ሰው ዘይትም ቀጥሎ የሚያነጥሩበት አሉ ግን ቅቤ ማንን ጠርት ይችላልላችሁ
በጣም አሪፍ ቅቤ ያነጥረልናል ማለት ነው። ሪዩስ እንደገና መጠቀም ትችላላችሁ። እንግዲህ ተመልካቾቼ ከወደዳችሁት ላይክ አስተያየት ካላችሁ ጥያቄ ካላችሁ ኮሜንት አዲስ ከሆናችሁ ሰብስክራይብ አድርጉ። አመሰግናለሁ።